ጤና ስትልኝ ቻንኛን በአማርኛ አትዊማ ነኝ እንኳን ደህና መጣችሁ ዛሬም እንደተለመደው ቻንኛን በአማርኛ በዝኛው ክፍል እናያለን ዛሬ በዝኛው ክፍል የምናየው ቻንኛን በአማርኛ ወደ ቻይና ሬስቶራንት ኢትዮጵያ ሆነ ቻይና ሀገር ውስጥ ሆናችሁ ወደ ቻይና ሬስቶራንት ከመሄዳችሁ በፊት ማወቅ ያለብን ነገር በዝኛው ክፍል እነግራችኋለሁ ስለመጣችሁ አመሰግናለሁ አዲስ ከሆናችሁ ሰብስክራይብ አድርጉ ሰብስክራይብ አድርጋችሁም ከሆነ ላይክ ሼር በማድረግ ለዚህኛው ዩቲዩብ ቻናል እድገት ልቅ አስተዋጽኦ አድርጋን አመሰግናለሁ በቅድሚያ ልክ ወደ ሬስቶራንቱ እንደገባችሁ ፉዩያን ፉዩያን ጻይዳን ፉዩያን ጻይዳን ያ ማለት ፉዩያን ማለት አስተናጋጅ ማለት ነው ጻይዳን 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 ሜኑ ማለት ነው ፉዩያን ጻይዳን ፉዩያን ጻይዳን አስተናጋጅ ሜኑ ወይም የምግብ ዝርዝር ስጠኝ ማለት ነው ምናልባት ሜኑ ላይ ምግቦችን የምግብ አይነቶችን እያያየን ይህ ከምንድነው የተሰራው ለምሳሌ ስጋና ከነገር ነው በብዙ ያው እኛ ቻይና ሀገር ስንሆን ወይም ወደ ቻይና ሬስቶራንት ውስጥ ስንሆን በጣም መጠንቀቅና ማየት በጣም ፎከስ አድርገን ማየት የምንፈልገው የስጋ አይነቶቹን ነው ያንን እነዛን የስጋ አይነቶቹን መጠየቅ ከፈለግን ጀሽ ሸማሮ ይህ የምን ስጋ ነው ማለት ነው ጀሽ ይህ ሸንመ ሸንመ የምን ጆ ስጋ ማለት ነው ጀሽ ሸማሮ ይህ የምን ስጋ ነው ወይንም ይሄኛው ምግብ ከምን ስጋ ነው የተሰራው ማለት ነው እንደዛ ብለን መጠየቅ እንችላለን እነዚህ ማለት ሌላኛው ሰው ደግሞ እንደዚህ የስጋ አይነቶቹን ወይንም የምግብ አይነቶቹን ከምን እንደተሰሩ ከአትክልት ይሁን ምግብ ማለት አትክልት ይሁን ስጋ ይሁን ያንን ለይተን ለማወቅ እነዛን ቃላት ደግሞ እናያለን ለምሳሌ ኒውሮ ኒውሮ ቢፍ ማለት ነው ወይንም የበሬ ስጋ ኒውሮ ኒውሮ ኒው ያው የካፒታል ማለት ነው ሮ ደግሞ ስጋ ነው ኒውሮ የበሬ ስጋ ማለት ነው የበሬ ስጋ ማለት ነው ያንግሮ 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 የበግ ስጋ ወይንም የፍየል ስጋ ማለት ነው በግና ፍየል ያንግ በመባል ይታወቃሉ ነገር ግን ለይታችሁ በግ ወይንም ፍየል ብላችሁ ለይታችሁ ለመጥራት ከፈለጋችሁ ሻንያን ፍየል ሲሆን ሚያንያን ደግሞ በግ ነው ማለት ነው በዋናነት ቻይና ሀገር ፍየል የፍየልም እንደዚሁም በግን ያንግ በማለት በአንድ ሲም ነው ብዙ ጊዜ የምጠሩት ማለት ነው ጂሮ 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 የዶሮ ስጋ ሲሆን አትክልት ቢሆን ደግሞ ሹታ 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 አትክልት ነው ሽጎ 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 ፍራፍሬ ወይም ፍሩትስ ሽዌ ለምሳሌ ውሃ መጠጣት ፈልጋችሁ ነው በመሃልና ውሃ ማለት ሽዌ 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 እንላለን ማለት ነው ምናልባት ቢቨሬጅ ወይንም ለሳሳ መጠጦች መጠጣት ከፈለጋችሁ ኢንሊያ ትላላችሁ ወ ሲያንህ ኢንሊያ ያ ማለት ኢንሊያ ማለት ለሳሳ መጠጦች ማለት ነው ኢንሊያ ኢንሊያ የላሳሳ መጠጥ ነው እንደዚሁ ቢራ መጠጥ ከፈለጋችሁ ደግሞ ፒጂዮ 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 ቢራ ነው እንደዚህም ሌላ የወይን አይነት መጠጥ ከፈለጋችሁ ጂዮ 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 ወይን ጠጅ ማለት ነው ጂዮ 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 የወይን ጠጅ ማለት ነው ወ ቡቺ ጁሮ ያሳማ ስጋ አልበላም ማለት ነው ወ ቡቺ ጁሮ ወ እኔ ቡቺ አልበላም ማለት ነው ጁሮ ያሳማ ስጋ ነው ወ ቡቺ ጁሮ ያሳማ ስጋ አልበላም ማለት ነው ኒዮ ዮን ያንሮ ዞደ ጻይማ ኒ አንተ ዮ መኖር ዮን መጠቀም ያንግሮ የፍየል ወይም የበግ ስጋ ማለት ነው ዞደ ጻይማ በመጠቀም የተሰራ ማለት ነው በበግ የበግ ስጋን በመጠቀም ወይም ከበግ ስጋ
ከበግ ወይን ከፍየል ስጋ የተሰራ ምግብ ይገኛልን ማለት ነው። ከበግ ወይን ከፍየል ስጋ የተሰራ ምግብ ይገኛልን ማለት ነው። ኒዮ ዮን ያን ሮ ዞ ደ ታይማ ኒዮ ዮን ያን ሮ ዞ ደ ታይማ እንደዚህ ብለን መጠየቅ እንችላለን ማለት ነው። እንደዚሁም ዎ ሲ ሁዋን ቺ ያን ሮ ዎ ሲ ሁዋን ቺ ያን ሮ ዎ ሲ ሁዋን ቺ ያን ሮ የበግ ስጋ መብላት እወዳለሁ ወይም ደስ ይለኛል ማለት ነው። ዎ እኔ ሲ ሁዋን ሲ ሁዋን መውደድ ቺ ቺ መብላት ያን ሮ ያን ሮ የፍየል ስጋ ማለት ነው። የፍየል ስጋ ማለት ነው። ዎ ሲ ሁዋን ቺ ኒው ሮ ዎ ሲ ሁዋን ቺ ኒው ሮ ዎ እኔ ሲ ሁዋን ሲ ሁዋን መውደድ ቺ ቺ መብላት ኒው ሮ ኒው ሮ የበሬ ስጋ ማለት ነው። ዎ ሲ ሁዋን ቺ ኒው ሮ የበሬ ስጋን መብላት እወዳለሁ ማለት ነው። እንደዚሁም ማዘዝ ከፈለጋችሁ ደግሞ ላይፍ ኒው ሮ ሚያ ለምሳሌ ቻይና ሀገር ወይም ቻይና ሬስቶራንት ውስጥ ይሄ ኒው ሮ ሚያ ያን ሮ ሚያ እነዚህ በጣም ታዋቂዎች ናቸው። ኒው ሮ ሚያ ማለት ማለት ኒው ሮ ሚያ ማለት የበሬን ስጋ በመጠቀም የሚሰራ ፓስታ ማለት ነው። ወይንም በእኛ ሀገር ውስጥ እንትን ስንል አንድ ፓስታ በስጋ ማለት ነው። ላይፍን ኒው ሮ ሚያ አንድ ፓስታ በስጋ ይምጣልኝ ማለት ነው። ወይንም ላይፍን ያን ሮ ሚያ አንድ ፓስታ በስጋ ይምጣልኝ። ወይም ስጋው ከምንድን ተሰራው ማለት ነው። የምን ስጋ ነው ማለት ነው። ስጋው የበግ ወይም የፍየል ነው ማለት ነው። የፍየል ነው ማለት ነው። ማለት የቻይና ምግብ የምግቦቹ ስም ያው የምግቦቹ ስም የኛና የነሱ ያው obviously ይለያያል። ልክ እንደዛ ነው እንትም ነው ማለት። ለምሳሌ አትክልት መብላት ከፈለጋችሁ ደግሞ ላይፍን ሹሳ ስጋ መብላት ካላማራችሁ ለምሳሌ አትክልት ነግባ አትክልት ብቻ የተሰራ ምግብ ከፈለጋችሁ ላይፍን ሹሳ ላይፍን ሹሳ አንድ አትክልት ይምጣልኝ ማለት ነው። ዛይ ላይ ያን ሮ ለምሳሌ ደግማችሁ ማዘዝ ከፈለጋችሁ ዛይ ላይ ያን ሮ በድጋሚ ወይም በተጨማሪ የፍየል ስጋ ይምጣልኝ ማለት ነው። ለማለት ከፈለጋችሁ እንደዚሁ ዛይ ላይ ያን ሮ ማለት ትችላላችሁ። በመጨረሻ ደግሞ በልታችሁ ጠጣችሁ ከጨረሳችሁ በኋላ ደረሰኝ እንድሰጣችሁ ከፈለጋችሁ ፉዩያን ማይዳን ማለት ትችላላችሁ። ፉዩያን አስተናጋጅ ማይዳን ደረሰኝ ወይም ቢል ማለት ነው። ቢል ማለት ነው። ፉዩያን በቻይንኛ ለአስተናጋጅ በእንግሊዝኛ ዌይተርና ዌይትረስ እያልን የምንጠቀመውን በቻይንኛ ለሁለቱም ጾታ አይለይም። ስለዚህ አንድ አይነት ነው የምንጠቀመው። ለወንድም ለሴትም ፉዩያን ፉዩያን ብለን መጥራት እንችላለን ማለት ነው። ወንድም ሴትም ቢሆን ችግር የለውም ማለት ነው። ፉዩያን ማይዳን ያ ማለት አስተናጋጅ ቢል ስጠኝ ወይንም ደረሰኝ ስጠኝ ማለት ነው። ፉዩያን ማይዳን። ከዛ በኋላ ቲፕ ምናልባት መስጠት ከፈለጋችሁ አክቹሊ ቻይና ሀገር ቲፕ የተለመደ አይደለም። እንደኛ ሀገር ቲፕ ሆቴል ውስጥ ወይንም ሬስቶራንት ውስጥ ቲፕ አይሰጥም። በልታችሁ ያው ያዘዛችሁትን ምግብ በልታችሁ ጠራርጋችሁ ነው የምትወጡት እንጂ ቲፕ የሚባል ነገር ያው አልተለመደም የለም ማለት ነው። እና መስጠት ከፈለጋችሁ ደግሞ ጅሽ ኒደ ሲያውፌ ብላችሁ መስጠት ትችላለች። ጅሽ ይህ ኒደ ያንተ ሲያውፌ ሲያውፌ ማለት ደግሞ ቲፕ ማለት ነው። ይህ ያንተ ጉርሻ ነው ማለት ነው። ወይም ይህ ያንቺ ጉርሻ ነው ማለት ነው። ጅሽ ኒደ ሲያውፌ ጅሽ ኒደ ሲያውፌ ብላችሁ እንትን ማለት ትችላላችሁ። ያ የተሰጣችሁት አስተናጋጅ ደግሞ ሲሲየ ልላችሁ ይችላል። ሲሲየ ሲሲየ ልላችሁ ይችላል። በመጨረሻ ሲጨርሱ ደግሞ ዛይጂየ ዛይጂየ ደህና ሁን ማለት ነው። ዛይጂየ ያው ዛሬ ልላሳያችሁ የፈለግኩት ይህንን ነበረ። እስካሁን ስለተከታተላችሁ አብራችሁ ስለሆናችሁ በጣም አመሰግናለሁ። አዲስ ከሆናችሁ ሰብስክራይብ አድርጋችሁ ቤተሰብ ሆናችሁ ከኛ ጋር ተቀላቀሉ፣ አብረን እንማማራለን። ቤተሰብ ከሆናችሁም እንደዚሁ ላይክ ሼር በማድረግ ለዚህኛው ዩቲዩብ ቻናል እድገት ትልቅ አስተዋጽኦ ያደርጋል። አመሰግናለሁ። በሚቀጥለው በሌላኛው ለሰነስ ከመማግኛችሁ ደና ሆኖ ብሳ